ሰላም ጠና ስጥልን የተከበራች ተመልካቾቻችን ከደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤና ፕሮግራማችን ላይ ነው የምንገኘው አብራችሁን እንድትቆዩ በአክብሮት ጋብዛለው የተከበራችሁ ተመልካቾቻችን የዛሬ ሳምንት በዚህ ሰዓት የሚጥል በሽታ ወይንም ደግሞ ኢፕሌፕሲ ላይ ውይይት እያደረግን ነበር እኛም ያዝነውን ጥያቄ ስላልጨረስን ብዙ ያላነሳናቸው ናቸው ሰፊ ሀሳቦች ስለነበሩ ለዚኛው ሳምንት ለዛሬ አሸጋግረ ነው ዛሬ በድጋሚ ተገናኘ ነው ውይይቱን የምመራው እኔ ይነበብ ተረፈ ዳይሬክተራችን ቴድሮስ ዳምጤ በአጠቃላይ ከእለቱ ስርጭት ስቱዲዮ ተረኛ ባለሙያዎች ጋር ቆይታ እናደርጋለን አብሯችሁን እንድትቆዩ የአክብሮት ግብዣዬ ነው እንግዳዬ ዶክተር ሞላ ደርበው ይባላሉ በሐሳ ዩኒቨርሲቲ ኮንፕሬንሲቭ ስፔሻላይዝድ ሆስፒታል የነርቭ ስፔሻሊስት ሀኪምና ረዳት ፕሮፌሰር ናቸው እንዲሁም ደግሞ በተጨማሪ ሰዓት በፓኔሲያ ሆስፒታል እንዲሁም በዶክተር አርአያ እያገለገሉ ይገኛሉ ዶክተር ሞላ በድጋሚ እንግዳ የሆነው እዚህ ስቱዲዮ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ በጣም አመሰግናለሁ እኔም ይነበብ በድጋሚ ስለጋበዛችሁን ያመሰግናለሁ መልካም እንግዲህ ዛሬ ሳምንት አየር ላይ በዚሁ ሰአት ለተመልካቾቻችን በድጋሚ እንገናኛለን ብለን ቃል በገባ ነው መሰረት ተገናኝተናል ዛሬ የሚመለከቱ የመጀመሪያ ተመልካቾች ይኖሩናል እንዲሁም ደግሞ የዛሬ ሳምንት አብረውን የነበሩ ተመልካቾች ይኖሩናል ለማስታወስ ያህል የኤፕሌፕሲ ወይም ደግሞ የሚጠል በሽታ በተወሰነ ደረጃ ምንነቱንና ባህርያቱን አንስተን ወዳ ላነሳ ናቸው ርዕሰ ጉዳዮች እናልፋለን የዛሬ ሳምንት ሰአት አጥሮን ደግሞ ጠያቂ ብዙ አልተቀበልንም ነበር ዛሬ ጠያቄዎች ካሉ የምናስተናግድ ነው የሚሆነው ወደ ላይ ለምናነሳው ሀሳብ ዶክተር በደንብ ለተመልካቾቻችን ገልጽ እንዲሆን ልክ የዛሬ ሳምንት እንዳነሳ ነው በተወሰነ ደረጃ ከመጀመሪያው ጥያቄያችን የአንጎል አጠቃላይ ስትራክቸር ፓርት ወይም ደግሞ አናቶሚ ክፍል ስልፋዩ አንጎል ያሰኙ ነገሮች ምንድን ናቸው ከሚሉት አመሰግናለሁ በድጋሚ ባለፈው ሳምንት እንዳነሳ ነው የአንጎል ክፍሎች በአጠቃላይ የውስጠኛው የአንጎላችን ክፍል ወደ ሶስት ቦታ እንክፍላቸዋለን ከላይ ያለው ዋናው የአንጎል ክፍል አለ ብሬን የሚባለው ከሱ ቀጥሎ ደግሞ ብሬን ስቴ የምንለው አለ ከሱ ወደ ታች ደግሞ ስፓይናል ኮርድ አለ እንደዚህ ይከፋፈላል ብሬን ስቴም ብሬኑን ና ብሬን ስፓይናል ኮርዱን የሚያገናኝ ነው የሚጥል በሽታ የሚባለው የሚነሳው ከብሬኑ ፓርት ነው ከላይ ካለው የብሬኑ ፓርት ነው ያም የብሬን ፓርት ይሄም ወደ አራት የሚከፋፈሉ ቦታዎች አሉት እነዚህ ቦታዎች ፍሮንት አለው ምንለው አለ ያለው ከእሱ ቀጥሎ ፓሬት አለው የሚባለው አለ ወደ መጨረሻ አለ እነዚህ ስራ አለ በጎን ደግሞ ቴምፖር አለው በሚባለው አለ እነዚህ ወደ አራት እንከፍላቸዋለን እያንዳንዱ የራሳቸው ስራዎች ይሰራሉ ፍሮንት አለው ለምሳሌ እንቅስቃሴን ይቆጣጠራል ኦክሲፒት ሲሆን ደግሞ በብዛት እይታን በመቆጣጠር የሚሰራው የአንጎል ክፍል ነው እና የኤፒሌፕሲ ወይም ሲር የሚባለው ወይም የሚጥል በሽታ ሲከሰት እንደየቦታው ምልክቱም ይለያያል እና ከነዚህ ቦታዎች የሚመነጭ ከፍተኛ የሆነ ኤሌክትሪክ ንዝረት በሚከሰትበት ሰዓት የሚፈጠር ሁናቴ ነው ያ ሁናቴ እንደየቦታው ይለያያል በማንቀጥቀጥ ሊገለጽ ይችላል በሌለ እይታ በመታየት ሊገለጽ ይችላል እንደየቦታዎቹ የሚገለጽ ይሆናል መልካም በተወሰነ ደረጃ ደግሞ መንሴዎቹን እንመልከት መንሴዎቹ ብዙ ናቸው ከእነዚህ ውስጥ አንደኛው የቅርጽ ችግር ወይም ደግሞ ስትራክቸራል አብኖርማሊቲ የሚባለው ነው ያ ማለት እንደ ስትሮክ አይነት ሊሆን ይችላል በተፈጥሮ የሚከሰት የአንጎል የአቀማመጥ ወይም የቅርጽ ችግር ሊኖር ይችላል አንደኛው በእንደዛ ይከፍላል ሌላኛው ደግሞ ከኢንፌክሽኖች ይያያዛል ኢንፌክሽኖች እንቅላት ውስጥ ወይም አንጎል ውስጥ የሚከሰቱ ብዙ አይነት የኢንፌክሽን አይነቶች አሉ እንደ ማጅራት ገትር መግል እንደ መፍጠር እና ሌሎችም እንደ ቲቪ እና የመሳሰሉ ብዙ አይነት ኢንፌክሽኖች አሉ ከነዚህም ሊመነጭ ይችላል ሌላኛው ደግሞ አውቶ ኢሚዮን ይባላል አውቶ ኢሚዮን ማለት ሰውነታችን ራሱን በራሱ በሚጎዳበት ሰዓት የሚከሰት ነው እነዚህ ብዙ ቦታ ላይ የሚከሰቱ ይሆናሉ አንጎል ላይም እንደዚህ ሊከሰት ይችላል ያም ለሚጥል በሽታ ላይ ፒሌፕስ ሊያጋልጥ ይችላል ሌሎቹ ደግሞ የሜታቦሊክ የሚባሉት ናቸው ሜታቦሊክ ማለት እንደ የስኳር መጠን መቀነስ እና የመሳሰሉ በእንግሊዝኛው ኤሌክትሮላይት አብኖርማሊቲስ እና የመሳሰሉ የሜታቦሊክ ሁኔታዎች ሲከሰቱ የሚፈጠር ሊሆን ይችላል ሌላኛው የመጨረሻው ጄኔቲክ የሚባለው ነው ይሄ እንደ በዘረመል ችግር ላይ የሚከሰት የአንጉል ችግር ካለ ያም ኤፒሌፕሲ ላይ መጣ ይችላል ና ብዙ ናቸው እንደየ አምጪዎቹ ህክምናውም የተለያየ ይሆናል መልካም አሁን በባህርያቱ ላይ በተለይም ደግሞ የሚጥል በሽታ ወይንም ደግሞ ፕለፕሲ ምንድን ነው የሚላው ላይ ከአናቶሚ ጋር አያይዘው ሲያነሱልን በተወሰነ ደረጃ ማንቀጥቀጥና ሌሎች እንደ ምልክት ሊሆኑ የሚችሉ ነገር አንስተውልናል ግን ደግሞ ፊዚካሊ ከሚታየው ውጪ ሌሎች ምልክቶችም ካሉ በተወሰነ ደረጃ እናንሳ ለማስታወስ ያህል አዎ ምልክቶቹ የሚታዩ እንቅስቃሴዎች አሉ የሚታዩት እንቅስቃሴዎች እጅና እግር በማንቀጥቀጥ ፊትን በማንቀጥቀጥ የሚከሰት ሊሆን ይችላል እነዚህ ለሰው የሚታዩ ናቸው እነዚህ ራስን መሳት እና ሰዎቹንም እጅና እግራቸው በማንቀጥቀጥ ፊታቸውም ላይ ሊከሰት ይችላል በእንደዛ የሚታይ ያለ የማይታይም ደግሞ አይነት አለ ያ የማይታየው ቅድም እንዳልኩት የአንጎል ክፍል የተጎዳው የአንጎል ክፍል ወደኋላ ያለው የአንጎል ክፍል ሲሆን የሚሆን ይሆናል የሚፈጠር ይሆናል ታማሚዎቹ ስሜቶች ይኖራቸዋል ነገር ግን ያ በዙሪያቸው ላለው ሰው የማይታይ ነው ለምሳሌ ኦክሲፒታል ሎብ አይነት ከዛ የሚመነጭ ሲዥር ከሆነ ወይም የሚጥል በሽታው ከዛ ከመነጨ ከኦክሲፒታል እይታ ላይ አካባቢው ላይ እይታው የለም ለምሳሌ ብልጭ ያለ መብራት ሊሆን ይችላል ያ የለም አካባቢው ላይ ለማንም አይታይም በአካባቢ ላለ ሰው አይታይም ግን ለእነሱ ይታያቸዋል በእንደዛ ሊገለጽ ይችላል እንዲሁም ደግሞ ሰውነት የመውረር የማቃጠል እንደዚህ ስሜቶች ሊሰማቸው ይችላል ያ እንደ ቦታው መጎዳት ይሆናል ቴምፖራሎብ የሚባለው ብዙ ጊዜ ከዚህ የስነ አእምሮ ምልክቶች ያሳያል ለምሳሌ ከፍተኛ የሆነ ፍርሃት ጭንቀት አይነት ስሜት ሊሰማቸው ይችላል እነዚህ ለአጭር ደቂቃ የሚቆዩ ስሜቶች ምክንያታቸው ያልታወቀ ስሜቶች ይሰሟቸዋል ያልፋሉ እነዚህ ይደጋግማሉ በምርመራ የሚታወቅ ነው የሚሆነ ይሄኛው እንጂ በአይን የማይታይ ነው አንዳንዱ መልካም አንድ ሰው አንድ ጊዜ ብቻ አንቀጥቅጦት ቅጾት ቢያልፍ ወድቆም ይሁን እንዲሁ አይነቶቹ ላይ እናወራቸዋለን ኤፒሌፕሲ ነው የሚጥል በሽታ ነው ልንል እንችላለን ወይስ የማንቀጥቀጥ ስሜቱ ምልክቱ ከመውደቅ ጋር ወይንም ደግሞ በተወሰነ ደረጃ ራስን ከመሳት ጋር ታግዞ ሲሆን የምን ያህል የደቂቃ ኢንተርቫል በሳምንት ሊሆን ይችላል ቦር ሊሆን ይችላል በቀን ሊሆን ይችላል ምን ያህል ጊዜ ከወደቀ ወይንም ደግሞ ይሄ ምልክት ምን ያህል ጊዜ ከታየ በኋላ ኤፕሌፕሲ ልንል እንችላለን ምናልባት ራስን መሳትና አንዳንድ ሲዜ ማድረግ የማንቀጥቀጥ ነገር ከሌሎች ህመሞችም ጋር ተያይዞ ምልክት ሊሆን ስለሚችል እንዴት እንለየው በትክክል እንግዲህ በእንግሊዘኛው ሁለት ቃላቶች አሉ ሲር ና ይባላሉ ሲዥር የሚባለው የአንዳንዷ ክስተት ነች ኤፒሌፕሲ ሲደጋግም ነው አሁን ባለው አተረጓጎም ኤፒሌፕሲ የሚባለው ሁለትና ከዛ በላይ ምክንያቱ ያልታወቀ ሲር ሲከሰት ነው ኤፒሌፕሲ የሚባለው ያ የ ልዩነት ቢያንስ ሊኖረው ይገባል ክስተቱ ነገር ግን አንዷም ክስተት እንደ ኤፒሌፕሲ የሚታሰብበት ጊዜ አለ ሲንግል አምፕሮቮክድ ሲዩር ይባላል ያ አንዱ ክስተት የሚሆንበት ጊዜ አለ። ለምሳሌ የአንዱ አንዱ ክስተት ለረጅም ደቂቃ ከቆየ አምስት ቃና ከዛ በላይ ከቆየ ስታተስ ኤፒሌፕቲክስ ይባላል በሳይንሱ እንደዛ አይነት ክስተቶች እንደ ኤፒሌፕሲ የሚቆጠሩበት ጊዜ አለ። እንዲሁም ደግሞ አንዳንድ ጊዜ ያቺ አንድ ክስተት ተከስታ ኤፒሌፕሲ መሆን እድል አላት በከፍተኛ ሁኔታ ይኖራታል ተብሎ ከታሰበ በቁጥር ከ60 ፐርሰንት ና ከዚያ በላይ የመደገም ፕሮባብሊቲ አለው ተብሎ ከታሰበ እሱም እንደ ኤፒሌፕሲ ይወሰዳል ያ የተለያዩ ምልክቶች አሉት እነዛ ምልክቶች በማየት ቀጥሎ ሊከሰት ይችላል የሚል ግምት ይቀምጣል ያ ግምት ከ60 ፐርሰንት በላይ ከሆነ እሱም እንደ ኤፒሌፕሲ የሚቆጠርበት ሁኔታ ይኖራል እና አንዷም ክስተት ኤፒሌፕሲ ልትባል ትችላለች መልካም የዛሬ ሳምንት በመጀመሪያው ክፍላችን ማንሳት ፈልጌ ሰአት አጥሮን ያለፍኩትን አንድ ጥያቄ አሁን ላንሳ ብዙን ጊዜ ቀስቃሽ ምክንያቶቹ ላይ ልመጣ ፈልጌ ነው ዶክተር ብዙን ጊዜ መንገድ ላይ ያለፍን ወይም ደግሞ ክላስ ውስጥ ትምህርት ቤት ቁጭ ብለን ወይም ደግሞ ስራ ላይ ሆነን የኤፕሌፕሲ ህመም ተጠቂ የሆኑ ሰዎች ህመሙ ሲነሳባቸው እናስተውላለን በብዛት የቀን ስራ ላይ የተሰማሩ ሰዎች በኮንስትራክሽን ሊሆን ይችላል እንዲ ግንባታ ላይ የግንባታ ሙያ ቆሎ የሚያዞሩ ወይ የጎዳና ላይ ያሉ ጎዳና ላይ የሚኖሩ ልጆች በጣም ቀኑን ረዥም ሰአት ክላስ ውስጥ ክላስ እየተማር ወይ መጨናነቅ ምናምን እንደው በቀስቃሽነት ደረጃ ምንድን ነው ህመሙ ያለበት ሰው ሊያስነሳበት ሊቀሰቅስበት የሚችሉ ምክንያቶች ምንድን ናቸው ከእረሀብ ጋር ከፀሀይ ጋር ከድካም ጋር የሚገናኝ ነገር ይኖረው ይሆን እኔ ብዙ ጊዜ ይገጥመኛል ቆሎ የሚያዘ ልጆች ቆሏቸው ተደፍቶ ሎሚ ምናምን እንደ ተበትኖ እና ያለ አረፋ ደ ላይክ ያው ሰው ክብሪት ምናምን ይሯሯጣል ግን ደግሞ የሚያቅሰው ኢፕሊፕሲ ነው ብሎ ያየዋል እንደው ከዚህ ከዚህ አንጻር ቀስቃሽ ምክንያቶቹ ምንድን ናቸው እሺ በጣም በትክክል ብዙ ቀስቃሽ ምክንያቶች አሉ ከእነሱ ውስጥ በጣም በዝርዝር ሰፋ ያሉ ናቸው የሰውነት ሙቀት መጨመር አንዱ ፕሬሲፒታንት ይሆናል ወይም ቀስቃሽ ይሆናል ፊቨር ይባላል ትኩሳት ሲኖር ሰውነት ሊቀሰቅ ሰው ይችላል እንደውም ህጻናት ላይ ፌቨራል ሲዥር ይባላለ ሲዥሩ ይሄ ማንቀጥቀጡ የሚነሳው ከፊቨሩ ነው የሚመነጨውትኩሳቱ ትኩሳቱ የሚጥለውን በሽታ ሊያመጣባቸው ይችላል ና አዋቂዎች ላይ ደግሞ ትኩሳ ሲኖር እና የሚጥል በሽታ ያለው ሰው በቀላሉ ሊቀሰቀስ ይችላል አንዱ ምክንያት ሊሆን ይችላል ከዛ ውጭ ግን እጅግ በጣም ብዙ ቀስቃሽ ምክንያቶች አሉ ከእነዚህ ውስጥ አንደኛው እና ዋነኛው የሚባለው መድኃኒት በአግባቡ ያለመውሰድ አንዱ ምክንያት ነው እና መድኃኒቱን በአግባቡ ያለመውሰድ ማለት ማቆራረጥ መዝለል ሊሆን ይችላል ሰዓት ማዛባትም ሊሆን ይችላል አንዳንድ ታካሚዎች ሰዓት በማዛባት ብቻ እንደተቀሰቀሰባቸው የነገሩን ታማሚዎች አሉ እና አንዱ ምክንያት የመድኒቱን አወሳሰድ ማዛባት አንዱ ምክንያት ነው ሌላኛው ምክንያት ምንድነው ነው የሚሆነው ኢሞሽናል ዲስትረስ ይለዋል በእንግሊዝኛው ያ ማለት መጨነቅ ይሄ ከስን አምሮ ጋር የተያዙ ጭንቀቶች ንዴት ቁጣ እንደዚህ አይነት ነገሮች እነዚህ ነገሮች ሊቀሰቅሱ ይችላሉ ሊቀሰቅሱ ይችላሉ ይሄ አንደኛው ነው ሌላኛው ነው ሌላኛው እንቅልፍ ማጣት እንቅልፍ በአግባቡ ያለመተኛት በቂ እንቅልፍ ያለመተኛት ይሄም ሌላኛው ቀስቃሽ ምክንያት ተደርጎ ይወሰዳል በብዛት ይሄ ነገር ሲኖር ከስራ አንጻር ከተለያየ ሁኔታ አንጻር ብዙ እንቅልፍ ላይተኙ ይችላሉ ታማሚዎች በዛን ሁኔታ በነገታው የመከሰት እድል ይኖረዋል ና አንዱ እንቅልፍ በአግባቡ ያለመውሰድ አንዱ ምክንያት ነው ከዛ ውጪ እጅግ በጣም ብዙ ምክንያቶች አሉ ማንኛውም ህመም ኢንፌክሽን ለምሳሌ ሳምባምች ሊሆን ይችላል ሽንት ኢንፌክሽን ሊሆን ይችላል እንደዛው ተመሳሳይ አይነት ኢንፌክሽኖች ሊከሰቱ ይችላሉ እነሱ ህመሙን ሊቀሰቅሱት ይችላሉ ሌሎቹ ምክንያቶች ከመድኒቶች ጋር የተያዙ ናቸው ተጨማሪ መድኒቶች አንድ ሰው ሊወስድ ይችላል ለሚጥል በሽታ ከሚሰጠው መድኒት በተጨማሪ ተጓዳኝ መድኒቶች ሊኖሩ ይችላሉ እነዚህ መድኒቶች የማንቀጥቀጥ እድሉን ከፍ ሊያደረጉ ይችላሉ ወይ ደግሞ ሲር ትሬሾልድ ይባል ትሬሾልድን ዝቅ ያደረጉትና ማንቀጥቀጡ እንዲመጣ ያደረጋሉ ከእነዚህ ውስጥ አንዳንዶቹ ማስታገሻ የሚወሰዱ እንደ ትራማዶል አይነት ማስታገሻዎች ይህንን የመቀስቀስ ወይ ደግሞ ተጋላጭነቱን የመጨመር ትሬሽሆልዱን የመቀነስ ፕሮባብሊቲ ያላቸው እነዚህን በአግባቡ ተጨማሪ እንደ አለመውሰድ ይመከራል እነዚህ ተጨማሪ መድኃኒቶች አለመውሰድ ይመከራል እነዚህ እነዚህ አይነት ነገሮች ቀስቃሽ በጣም ብዙ ነገሮች አሉ ከዛን ውጭ ምግብ በአግባቡ አለመውሰድም አንዱ ምክንያት የሃይፖግላይሴሚያ ማለት የደማችን የስኳር መጠን ሲቀንስ እሱም የሚጥለውን በሽታ ሊቀሰቅ ሰው ይችላል ና እሱም አንዱ ምክንያት ነው መልካም እንግዲህ ቀስቃሽ ምክንያቶቹን አየ ናቸው ምናልባት ተያይዞ ሊነሳ ይችል ይሆን አባባሽ ምክንያቶቹ ምንድን ናቸው ይሄ ሰው የኢፕልፕሲ የሚጠሉ በሽታ ህመም ተጠቂ ነው ወይንም አለበት ምን ምን ነገሮች ህመሙን ሊያባብሱበት ይችላል የዛሬ ሳምንት ስለ ደረጃ አንስተናል ግሬድ ወይንም ሌቭል ብለን ከእሱ ጋም ተያይዞ የሚነሳ ከሆነ ማከል ይችላሉ በተወሰነ ደረጃ እየወሰደ ካለው መድኒት ኋላ ላይ ስለ ህክምና እናወራለን ከዛ ከፍ እንዲባባስ ሊያስችሉ የሚችሉ ምክንያቶች ይኖሩ እን ምናልባት ወይ ከአልኮል ጋር ከጫት እንደዚህ አይነት ምክንያቶች ካሉ ተመልካቾቻችን መጠንቀቅ እንዲችሉ በጣም በትክክል አግራቬቲንግ ፋክተርስ ይኖራሉ ብዙ ጊዜ እንደ አንድ ነው የሚወሰደው ኢፕሌፕሲ ላይ ሲሆን እነዚህ ፕሬሲፒታንት ወይም ትሪገሮቹ ቀስቃሾቹም አባባሾቹም እንደ አንድ ናቸው የሚወሰዱት ቅድም የዘረዘር ናቸው በሙሉ ሊያባብሱ ይችላሉ ባለው በተጨማሪ እንደተባለው ግን አልኮል አንዱ አባባሽ ነው መድኒቶች እንዳይሰራ ያረገ እንዳጠቃላይ አልኮል መውሰድ መድኒቶች ጉበት ላይ ሜታቦላይዝድ እንዳይሆኑ ስለሚያደርግ የጉበትን ሜታቦሊዝም ስለሚቀንስ መድኒቶች በአግባቡ ስራ እንዳይሰሩ ያግዳል ሌላኛው ተጨማሪ ድራጎች ኢሊሲ ድራግስ የሚባሉት ወይ እነዚህ ህገወጥ መድኃኒቶችን መጠቀም ወይ ደግሞ እነዚህ ለሱስ የሚሆን መድኃኒቶች መጠቀም እነሱን እንደዚሁ ያባብሳሉ ቡና ማብዛት አንዱ ፕሬሴፒታንት ነው ቡና ማብዛት ካፌን አቢዩዝ አንዱ ፕሬሴፒታንት ነው እንደ አግራቬቲንግ ፋክተር ይሆናል እንዳልኩት ግን ኤፒሌፕሲ ላይ እነዚህ ፕሬሴፒታንትም አግራቤት የሚያደረጉትም እንደ አንድ ነው የሚወሰዱት የሚያባብሱትን እንደ ቀስቃሾቹ እንደ አንድ ነው የምንይዛቸው እነዚህ ነገሮች በጣም ያግዛሉና እነሱንም ሰርች ማድረግ አንድ ሰው ኤፒሌፕሲ እንዳለው ታውቆ እየታከመ ነገር ግን አልቆም ሲል ሪፍራክተር ሆነ ይባላል ሪፍራክተር ሲሆን እነዚህ ነገሮች ማየት በጣም ጠቃሚ ነው መድኒቱን በአግባቡ እየወሰደ ከሆነ ለምዶ ማይሰራው የሚለው ነገር ሲፈተሽ እነዚህ ነገሮች በዙሪያ ሊኖሩ ይችላሉ ና አልኮል መጠቀም ቡና ከመጠን በላይ መውሰድ እንደዚሁም ደግሞ ሌሎች ኢሊሲ ድራግስ መጠቀም ያንን ሊያባብሱ ይችላሉ መልካም የተከበራችሁ ተመልካቾቻችን የዛሬው ፕሮግራም ዋና አላማ ሊሆኑ ከሚችሉ ሁለት ነገሮች ውስጥ አንስተናል ሁለቱን የኤፕሌፕሲ ህመም ያለባቸው ወይም ተጠቂ የሆናችሁ ሰዎች ህመሙ በምን ምክንያት ሊቀሰቀስ ይችላል የሚቀሰቀስበትን ምክንያት በደንብ ተከታትለናል አይታችኋል አድምጣችኋል ከነዚህ ነገሮች መቆጠብ ከነዚህ ነገሮች ወይም ደግሞ እንዲቀሰቀሱ ምክንያት ሊሆኑ ከሚችሉ ነገሮች መራቅ ራስን መቆጣጠር ነው ሌላው ደግሞ ሊያባብሱ የሚችሉ ነገሮች ለምሳሌ አሁን የሚጥል በሽታ ወይም ኢፕሊፕሲ ያለባቸው ሰዎች ቡና አብዝቶ መጠጣት ፈጽሞ አይመከርም ማለት ነው ይሄ ህመሙን ሊያባብሰው ወይንም ደግሞ ካለበት ደረጃ ከፍ ሊያደርገው ይችላል ማለት ነው እንግዲህ ሌሎችም ማሆን የተጠቀሱትን አባባሽ ምክንያቶች በደንብ መተግበር መከወን ህመሙ ባባስ ተገቢ ነው የሚሆነው ይህ መልክታችን ነው ተመልካቾቻችን ዶክተር በጣም ወደሚገርመኝ አንድ ሀሳብ ልለፍ ሳምንትም ስናወራ የስርጭቱ ላይ ምን ያህል ሰው ይታመማል ይጠቃል ምን ያህሉ ህክምና ያገኛል ህክምና ባለማግኘትስ ምን ያህሉ ህይወቱ ያልፋል የሚለውን እያነሳ ነው እንግዲህ ህክምና ያለው ነው ሰርጀሪ ደረጃ ሳይደረስ በመድኒት ይታከም ነው ኋላ ላይ ህክምናውን እናነሳለን ግን ምን ያህሉ ነው እውነት ወደ ጤና ተቋም ሄዶ ይሄ የክፉ መንፈስ በሽታ ነው መርገምት ነው አዞሪት ነው የሚለው ነገር ሳይሆን ፕሲ ነው የሚጠል በሽታ ነው ይህ ህክምና መድኒት አለው ተብሎ ተነግሮት ወይ ቤተሰቡ አውቆ ወደ ህክምና ተቋም ወስዶት ህክምና የሚያደርግ መድኃኒት እየወሰደ ያለ እንደው ምን ያህል ነው አሁን በየመንገዱ ሲወድቆ የምናያቸው የቀን ስራ የሚሰሩ ቅድም እንዳልኩ ቆሎ የሚያዞሩ ምንም የሚሉ ልጆች እውነት ህክምናው አለ ያገኙታል ወይ ይሄ ብዙ ጊዜ ያሳስበኛል አያቁትም መንገድ ላይ ስንጠይቃቸውም ለረዥም ጊዜ ነው ታክም ም ይላሉ እና እንደው ሁሉም ሰው ሀላፊነት አለበት ከዚህ ከዚህ አንጻር እንደው ለማሳከም ወጪ እንኳን የሚጠይቅ ቢሆን የመንግስት በጣም በቀላሉ በትንሽ ወጪ መታከም የሚቻልበት የመንግስት ሆስፒታል ይዞ መሄድ ወይ መጠቆም ወይ ማሳየት ግዴታም ሊሆን ይችላል ከዚህ ጋር እናንሳ በጣም በትክክል እኔ እንደውም ይህን ቁጥር በቅርብ ጊዜ ነው ያየሁት በጣም ከፍተኛ ቁጥር ነው ያለው በሀገራችን የሚጥል በሽታ ታማሚ አንድ ኬር ኤፒሌፕስ ኢትዮጵያ የሚባል የግብረሰናይ ድርጅት አለ አዲስ አበባ ላይ ነው በዋነኛነት የሚሰራው እሱ ባወጣው መረጃ ወደ አንድ ሚሊዮን ያህል የሚጥል በሽታ ታማሚዎች አሉ በሀገራችን ከዛ ውስጥ ወደ ግማሹ ወደ አምስት መቶ ሺህ ያህሉ አሁንም አክቲቭ ሲጀር አላቸው ያ ማለት በዚህ ባለፈው አንድና ሁለት አመት ውስጥ ሲጀሩ አለ ሚጥል በሽታ አሁንም ተከስቶባቸዋል ያ እንዳለ ሆኖ ህክምናውን እየወሰዱ ያሉት ግን አምስት ፐርሰንት ነው የሚለው ያ ማለት እንግዲህ አንድ ሚሊዮን አምስት ፐርሰንት ወደ ሀምሳ ሺ ዘጠኝ መቶ ሀምሳ ሺህ ያክል ታማሚዎች ወደ ህክምና ቦታ እየመጡ አይደለም እና እጅግ በጣም ከፍተኛ ቁጥር ነው እና ይሄ በጣም ማለት ይቻላል ማለት ይቻላል ከአንድ ሚሊዮን ሀምሳ ሺህ ሰው እጅግ በጣም ትንሽ ነው ያ ማለት ከፍተኛ የሆነ የግንዛቤ ክፍተት እንዳለ በሀገራችን የነርቭ ህክምና ባለሙያዎችም ጥቂት ከመሆናቸው የተነሳ አሁን ባለው መቶም አይሞሉም በሀገሪቱ ያሉት የነርቭ ሀኪሞች እና አዋሳ ያለነውን ወደ ሶስት አራት ጨምሮ በአጠቃላይ በዚህ በክልሉ ወደ አራት አክቲቭ እንጌጅ አርገን የምንሰራ ነርቭ ሀኪሞች አለ በጠቃላይ እንደ አገሪቱ ግን ከመቶ በታች ነው የህጻናት የነርቭ ሀኪሞችን ጨምሮ የግንዛቤ ክፍተት አለ ያ ግንዛቤው በከፍተኛ ሁኔታ ተሻሽሎ ሰዎች ወደ ህክምና ቦታ ቢመጡና ቢታከሙ ህክምናው ደግሞ ሌላው ጥሩነቱ መድኒቱ እድሜ ልክ የሚወሰድ አይደለም ህመሙ ከቆመ መድኒቱም በሂደት የሚቆም መድኒት ነው የሚሆነው ና ያ መሆኑን ግንዛቤ በከፍተኛ ሁኔታ እንዲፈጠር የምፈልገው እሱን ነው ና ህመሙ የሚታከም ሆኖ ሳለ ግን እጅግ በጣም ትንሽ ቁጥር ሰው ህክምና ላይ የመጣ ያለው ቅድም ነበብ ከፍተኛ የሆኑ ግንዛቤ ክፍተቶች አሉ በማህበረሰቡ ዘንድ የሚጥል በሽታ ከዚሁ ከመንፈሳዊ ነገር ጋር የማያያዝ ነገሮች አሉ እና በዛ ምክንያት ህመሙ እየታከመ አይደለም ያለው ማለት ይቻላል መልካም በዚሁ አጋጣሚ ሌላ መልእክት ላስተላልፈ እንግዲህ የነርቭ ሀኪም በዚን ያህል እንደ ሀገር እንደ ክልል በጣም በቁጥር ደረጃ ትንሽ ከሆናችሁ አሁን በህክምና ላይ ያሉ ወይም ደግሞ ስፔሻላይዝድ ያላደረጉ በጂፒ የህክምና ሌቭል ያሉ ሀኪሞች ስፔሻላይዝድ ሲያደረጉ ሲያሳድጉ ሲማሩ ይህንን ፕሮግራም እየተከታተላችሁ ያላችሁ ካላችሁ የነርቭ ህክምና ስፔሻሊቲን እንድት መርጡ መክራለን ምክንያቱም በዚህን ያህል በጣም ትንሽ ከሆኑ መብዛት ይኖርባችኋል ለመቶ ሀያ ሰላሳ ሚሊየን ህዝብ እንደዚህ የሚቆጠር ብቻ ከሆነ በጣም አዳጋች ነው የሚሆነው እና መልክታችን ጭምር ይሁን መልካም ዶክተር ሌላው ነገር በደንብ ትኩረት አድርጌ ዛሬ እያነሳው ያለሁት አጠገብ ካለ ከሚያይ ሰው ጋር ጭምር ነው የደቂቃ መጠኑን እኔ መንገድ ላይም ሊሆን ይችላል የሆነ ቦታ የሆነ ሰው ሲወድቅ ያየ አንድ ሰው በተለይ ግንዛቤው ያለው ሰው ግንዛቤ ለለው ሰው እንግዲህ ከተመልካቾቻችን ዛሬ ግንዛቤ እያገኘ ነው እውቀት እያገኘ ነው ግን ደግሞ ግንዛቤ ያለው ሰው አክቲቭ ሲዠሩንም አይቶ መንቀጥቀጡንም አይቶ የአረፋ መድፈቁንም ምናምኑንም አይቶ ምን ያህል ደቂቃ ነው ሊያይል ሊከታተል የሚገባው ከምን ያህል ደቂቃ በኋላ ነው ካልነቃ አይ ይሄ የግድ ወደ ጤና ተቋም ወይም ወደ ሆስፒታል መሄድ አለበት ብሎ የአምፑላንስ ሊጠራ የሚችለው ኦር ደግሞ በአቅራቢያ ወዳለ የጤና ተቋም የታደለ ከሆነ ጸጋው ካለው ሰው የመርዳት ፍላጎት ያላቸው ብዙ ሰዎች በየመንገዱ ስናገኝ ወደ ጤና ተቋም እንዲወስዱ የሚያስችል የደቂቃው መጠን ምን ያህል ነው አዎ በትክክል የሚጥል በሽታ በዋነኛነት መደበኛው የሚጥለው በሽታ ከሁለት ደቂቃ በታች ነው አጠቃላይ የሚከሰተው ማንቀጥቀጡ እና እንደዛም በመሆኑ መጀመሪያ መደረግ ያለበት በአካባቢያቸው ያለው ታማሚዎቹን ሊጎዳ የሚችል ማንኛውም ነገር በዙሪያቸው ያለውን ነገር ማራቅ ማስተካከል ቁልፎችን ማላላት እዚ እንግታቸው አካባቢ የጠበቀው ቁልፍ ካለ ሱን ማላላት እና እንዳይጎዱ ማድረግ ትኩረት መደረግ ያለበት ነገር ነው እንዲሁም ጭንቅላታቸው አካባቢ ለስለስ ያለ ራስ ማድረግ ይቻላል ቀና እንዲሉ ከዛን ማንቀጥቀጡ እንዳልኩት ከሁለት በላይ ስለማይቆይ እሱ እስኪ ያልቅ ድረስ ታግሶ መጠበቅና እሱ ካለፈ በኋላ ወደ ጎን ማስተኛት ያስፈልጋል ወደ ጎን የሚተኙት ምራቅ ወደ ሳንባ እንዳይሄድ ያግዛል ከዛ ውጪ በመካከል የሚደረጉ ማንኛውም የአካል እንቅስቃሴውን ለመገደብ የሚደረጉ ማንኛውም ጥረቶች አፍ ውስጥ የሚከተቱ በአድ ነገሮች ምን የሚጠቅሙት ነገር የለም ጉዳት ሊያስከትሉ ይችላሉ እነሱን ጥንቃቄ ማድረግ ይፈልጋል ከዛን ሌላኛው ዋነኛው ጠቃሚ ነገር ደግሞ ማንቀጥቀጡ አጭር ደቂቃ ነው አጭር ደቂቃ ካለፈ በኋላ ግን ቶሎ አይነቁም ወደ ንቃታቸው ለመመለስ የተወሰኑ ደቂቃዎች ሰዓታት ሊወስድ ይችላል ስለዚህ በዛን ጊዜ ከታካሚዎቹ ጎን አለመራቅ ጥሩ ነው እዛ መቆየት ያስፈልጋል በደንብ ነቅተው አካባቢያቸውን እስኪያውቁ ድረስ መጠበቅ ነገር ግን ባልነቁበት እዛው ባሉበት ደግሞ ሊከሰት ይችላል ወይም ደግሞ ሳይቆም ለአምስት ደቂቃ ና ከዛ በላይ ሊቆ ይችላል አምስት ደቂቃ ካለፈ ቀጥታ ወደ በአስቸኳይ ወደ ጤና ተቋም መውሰድ ይፈልጋል አምስት ደቂቃ እጅግ በጣም ረጅም ነው በተለይ ይሄ በምስሉ ላይ እንደሚታየው ጀነራላይዝድ የሚባለው አይነት ይሄኛው ከአምስት ደቂቃ በላይ ከቆየ ከዛም በኋላ የማቆም ድሉ እያነሰ ነው የሚሄ ነው ቶሎ ወደ ህክምና ተቋም መውሰድ ይፈልጋል በእንግሊዝኛ ም ስም አለው የተለየ ስ አለው ስታትስ ኤፕሌፕቲከስ ይባላል ከአምስት ደቂቃ በላይ ከቆየ የዛ ህክምናው ለየት ያለ ነው እና በዛ የተነሳ ከአምስት ደቂቃ በላይ ቆየ ማንኛው ማንቀጥቀጥ ቶሎ ወደ ህክምና ተቋም መውሰድ ይፈልጋል ነገር ግን መደበኛው እንዳልኩት ከሁለት ደቂቃ በታች ነው የሚቆየ ሁለት ደቂቃ ውስኪ ያልፍ መጠበቅ ና ከአለፈ በኋላ ወደ ጎን ማስተኛት ከዛም በኋላ በአግባቡ ነቅተው አካባቢያቸውን እስኪያውቁ ድረስ ታግሶ በአካባቢያቸው መቆየት ይፈልጋል መልካም ዶክተር አሁን በምስሉ ላይ እንደምንመለከተው የመጀመሪያ ደረጃ እርዳታ የሰጠቻት ያለችው ሴቲት አፏን ከፍታ ያየች ነበር ምንድን ነው ምላሷ ታጥፎ ነው ተነክሶ ነው የሚለውን ለማየት ነው ወይስ ሌላ የተለየ ምክንያት አለ አው በብዛት ምላስ መንከስ ይከሰታል በማንቀጥቀጡ ሰአት ማንኛውም የጡንቻዎች በከፍተኛ ሁኔታ ስለሚኮማተሩ በአፍ ዙሪያ ያሉትም ጡንቻዎች እንደዛው ልክ እጅና እግር እንደሚቀጠቀጠው በአፍ ዙሪያም የተለያዩ የመንጋጋ ጡንቻዎች አሉ እነዚህም በሚንቀጠቀጡበት ሰአት ጥርስና ጥርስ በሚጋጭበት ሰአት ምላስ በመካከል እየገባ ሊነከስ ይችላል ጎንና ጎኑ ሊነከስ ይችላል ሊደማ ይችላል እና በዚህ ምክንያት እንደዚሁም ደግሞ አረፋም ሊበዛ ይችላል አረፋ ይኖራል ና ያንን ለማየት በአግባቡ መተንፈስ እንደቻሉ ለማየት ማንቀጥቀጡ ከቆሙ በኋላ ቼክ ማድረግ ያስፈልጋል መተንፈስ መቻላቸውን የታፈነ ነገር እንዳይኖር ማየት ይፈልጋል ይሄ ማንቀጥቀጡ ከቆመ በኋላ የሚደረግ ነው የሚሆነው ያ መተንፈስ መቻላቸውን ሳንባቸው በአግባቡ አየር እያስገባ ና እያስወጣ እንደሆነ ቼክ ማድረግ ስለሚያስፈልግ ነው ወደጎን ጎን የሚተኛበት ምክንያት ወደ ጎን የሚተኙት ምራቅ ሰው በጀርባ በተኛ ጊዜ ምራቅ በቀጥታ ወደ ሳንባ የመሄድ እድል ይኖረዋል ወደ ሳምባ ከሄደ ደግሞ ኢንፌክሽን ይፈጥራል ያን ኢንፌክሽን ለማከም ምናልባት ሳምንት ከዚያም በላይ ሊወስድ ይችላል ና ይህን ሁሉ ለማስቀረት ምራቅ ወደ ሳምባ እንዳይሄድ በጎን ወደ ወሮሮ እንዲወርድ በጎን ማስተኛት ያግዛል ና ምራቅ ወደ ሳምባ የመሄድ እድል ስላለው ነው በጀርባ ሲተኙ ስለዚህ አንድ ሰው ቀና ባለ ቁጥር ከተኛበት ለጥ ከሚል ይልቅ ቀና ባለ ቁጥር ወይም በጎን በተኛ ቁጥር ወደ ሳምባ የሚሄደው ምራቅ ይቀንሳል መልካም በጣም ጥሩ እርስ ከሚነግሩን ጋር ተያይዞ በምስሉ በደንብ ተመልካቾች ሊረዱት በሚመጠን መልኩ ዳይሬክተራችን እያስጌደልን ነበር በደንብ ግልጽ የሆነ ይመስለኛል የመጀመሪያ ደረጃ እርዳታ እንደዚህ አይነት ችግር ያለባቸው ሰዎች ሲያጋጠማቸው በአጠገብ ያለ ሰው እንዴት መስጠት አለበት የሚለው በደንብ ግልጽ የሆነ ይመስለኛል የተከበራችሁ ተመልካቾቻችን ውይይት እያደረገን የምንገኘው የሚጥል በሽታ ወይም ኤፕሌፕሲ ላይ ነው እንግዳ ዶክተር ሞላ ደርበው ይባላሉ በዋሳ ዩኒቨርሲቲ ኮንፕሬንሲቭ ስፔሻላይዝድ ሆስፒታል የነርቭ ስፔሻሊስት ሀኪም እንዲሁም ረዳት ፕሮፌሰር ናቸው በተጨማሪ ሰአታቸውን በፓንሲያ ሆስፒታል እንዲሁም በዶክተር አርአያ እያገለገሉ ይገኛሉ ከዚህ ከሚጥል በሽታ ኢፕሊፕሲ ወይም ደግሞ አጠቃላይ ከነርቭ ህክምና ጋር ተያይዞ እሳቸውን ማግኘት የምትፈልጉ በነዚህ በሶስቱ ተቋማት ማግኘት የምትችሉ ነው የሚሆነው ዶክተር እንቀጥል በተወሰነ ደረጃ ስለ ፍሮንታል ሎብ ና ቴምፖራል ሎብ ሳምንት አንስተን ነበር እና ሁለቱን ክፍሎች በደንብ ዛሬ ግልጽ ለማድረግ ያክል አይነቶቹም ጭምር ስለሆኑ በመጀመሪያ ወይም ደግሞ በዋናነት ከአንጎላችን የትኛው ክፍል ነው ተጠቂ ሊሆን የሚችለው ተዛማጅነትስ አለው እንደ ለምሳሌ አሁን ስትሮክን ስናነሳ ለምሳሌ ስኬሚክ ስትሮክን ስናነሳ ወደ አንጎላችን ደም አይደርስም አንደኛው ክፍል ቢዘጋ ሌሎችም ክፍል እየተዘጉ የመሄድ አይነት ነገር አለው ይሄኛውስ እንደዚህ በተዛማጅ ደረጃ ሌሎች የሚጠቅሙበት ወይም ዳሜጅ እንበለው ብቻ የሚዳረስበት አይነት ነገር አለው የህክምና ቃሉ ስለማላቀም መልካም እውነት ነው የሚጥል በሽታ ባለፈው ለመከፋፈል እንደሞከር ነው ፎካል ና ብለን ከፍለናቸዋል ከሁለት ፎካል የሆነው ይሄ በተወሰነው የአንጉል ክፍል የሚነሳው የሚጥለው በሽታ ከአንዱ ከዛ ከተነሳበት እየሰፋ እየሰፋ ሄደው ያኛውንም የአንጉል ክፍል ሊያካትት ይችላል እና ፎካልቱ ባይላተራል ምንለዋለ ወይም ሰከንደሪ ጀነራላይዜሽን ይባላል አንዳንድ ጀነራላይዝ ይሆናል የተነሳው ከአንድ ቦታ ነው ነገር ግን ይሰፋል የሚሰፋው ኤሌክትሪካል አክቲቪቲ ስለሆነ ነው ከአንድ ወደ አንዱ መሰራጨት ትደል አለው ስለዚህ ያ ኤሌክትሪካል አክቲቪቲ ከአንዱ ይነሳል ወደ ሌላው ይዛመታል ምክንያቱም ሁለቱም የአንጎላችን ክፍሎች የሚገናኙበት ስትራክቸር አለ ኮርፐስ ካሎሰም የሚባለው ስትራክቸር ሁለቱንም ያገናኛል ይሄ ኤሌክትሪካል አክቲቪቲው ከአንድ ወደ አንዱ እንዲተላለፍ ያደርጋል ስለዚህ በከፍተኛ ፍጥነት ከአንዱ ተነሶ ወደ አንዱ የመሄድ ድል አለው በተለይ ፍሮንታል ሎብሲጀር የሚባለው በከፍተኛ ፍጥነት ፎካል እንደሆነም ሳይታወቅ ጀነራላይዝድ ሆኖ ይገኛል ያ ከፍተኛውን የሆነ ይሄ ኮርፐስ ካሎሰም ያልኩት የመገናኛው ፋይበር በብዛት የሚያገናኘው ሁለቱን ፍሮንታል ሎቦች በመሆኑ የተነሳ ፎካል እንደሆነ ሳንረዳው በከፍተኛ ሁኔታ ሊዛመት ይችላል ና ስለዚህ ያን ሞድ እድል አለው ከአንዱ ይነሳል ወደ ሁለቱም ሊዛመት ይችላል ና ሊሆን ይችላል እንደዛ ነው ያለው ቴምፖራል ሎብ ሊነሳ ይችላል ፍሮንታል ሎብ ሊነሳ ይችላል ተነስተው ግን ወደ የአንጎል ክፍሎች ይዛመታል ሁሉንም በአጠቃለለ ሰአት ጀነራላይዝድ ሆነ ይባላል መልካም ሌላው ነገር የዚህ ህመም ተጠቂ ከሆነ ሰው ግለሰብስ ምን ይጠበቃል የሚለውን ነገር ዶክላንሳ በተለያዩ ለምሳሌ ቅድም አባባሽ ና አጋላጭ ነገሮች ወይም ደግሞ ነገሮች ብለናል ከነዚህ ነገር መራቅ የሚጠበቅ አንዱ ነገር ነው ተጨማሪ ነገሮች ካሉ ያነሱልኛል ለምሳሌ ራስን ግልጽ ማድረግ ራስን ግልጽ ማድረግ ማለት አዲስ አካባቢ ያሰው ሄዶ ከሆነ መጀመሪያ ከሚኖርበት ሌላ ሀገር በስራም ተቀይሮ ሊሆን ይችላል በትምህርትም ተቀይሮ ሊሆን ይችላል በአላትን የሆነ ነገር ሊያከብር ሌላ ቤተሰብ ጋር ሄዶ ሊሆን ይችላል ወይም ደግሞ አዲስ ሰው ያለበት አካባቢ ተገኝቶ ሊሆን ይችላል ሜንታሊም ጠንካራ መሆን አለበት በአእምሮም የሚያሳፍር ይሄ ዊክነስ በጣም የሚያሸማቅቅ ምናምን አይነት ነገር ሆኖ እንዳይሰማው ጠንካራ መሆን ይኖርበታል ብዬ አስባለሁ እኔ እንደዚህ እንደዚህ አይነት ችግር አለብኝ ድንገት ይሄ ነገር ቢከሰት እንዳደነግጡ ማድረግ ያለባችሁ ይሄ ነው ብሎ በድፍረት እስከመናገር ደረጃ መደረስ አለበት ብዬ አምናለሁ ይጨምሩልኝ በጣም በትክክል ምንድን ነው እንግዲህ በማህበረሰቡ ዘንድ መገለሎች ወይም ዲስክሪሚኔሽን አለ አንደኛው ህመሙ ከዚህ ከአንጎል ስራ መዛባት ጋር ተደርጎ ስለማይታይ ከቅድም ተወሰነውን ለማንሳት ሞክረናል ከርግማን ጋር ከመንፈሳዊ ህመም ጋር ተደርጎ ስለሚታይ መገለሎች ይኖራሉ እና ሲታይም ትንሽ አስደንጋጭ ነው ሁኔታው እና በዛ ምክንያት ያ መገለል ስለሚኖር ታካሚዎች ወይም ታማሚዎች ይህንን ነገር ግልጽ ለማድረግ ሊቸገሩ ይችላሉ ግን ግልጽ ማድረግ ይኖርባቸዋል ምክንያቱም በተከሰተ ሰዓት እነሱ የሚያውቁት ነገር የለም ድንገት ይከሰታል የት እንደሚጥላቸው አይታወቅም ቦታ አይመርጥም ስለዚህ በተከሰተ ሰዓት የሚረዳቸው በአካባቢያቸው ያለ ሰው ስለሆነ ያን ግልጽ ማድረግ በጣም አስፈላጊ ነው አንዱ እሱ ይጠበቅባቸዋል ሌላኛው ነገር ደግሞ ወደ ህክምና መምጣት ነው ዋነኛው ነገር የሚታከም ነገር ትሪተብል ነው እንግዲህ ኪውሬብል ና ሚባል የሚባል ነገር አለ ኪውሬብል ማለት ሙሉ በሙሉ እስከ መጨረሻው ማጥፋት ነው ያም ባይሆን ማንቀጥቀጡ ግን መቆም ይችላል መታከም ይችላል ቆሞ ደግሞ ያለ መድኃኒት መኖሩ ይችላሉ ያ ስለሆነ ወደ ህክምና ቦታ መምጣት ይኖርበታል ከዛ ውጭ አንደኛው የሚጥለው በሽታ አንዱ ምልክቱ የት እንደሚጥላቸው ስለማይታወቅ ድንገት ስለሚከሰት በተለይ ጀነራላይዝድ የሚባለው ድንገት ስለሆነ የሚከሰተው ቦታም ስለማይመርጥ በጣም ለህይወታቸው አስጊ የሆኑ ቦታዎች ቢከሰት አስጊ የሆኑ ቦታዎችን ማስወገድ ያስፈልጋል ለምሳሌ ምናልባት ረጃጅም ፎቆች ላይ መውጣት ብቻቸውን መውጣት መጠንቀቅ ይፈልጋል ዋና ቦታ መጠንቀቅ ይፈልጋል እሳት ያለበት ቦታ ማሽነሪዎች ጋር ለምሳሌ ኢንጂነሮች ሊሆን ይችላሉ ማሽነሪ ላይ ሊሰሩ ይችላሉ መጠንቀቅ ይፈልጋል ፈርኒቸር አካባቢ እንደዚህ ማሽነሪዎች አሉ ከዛ መጠንቀቅ ይፈልጋል እና አንዳንዴም ደግሞ ተሽከርካሪ የሚነዱ ከሆነ እሱን በአይነዱ ይመከራል እንደ ያገሩ የተለያየ ሬጉሌሽን አለው እኛ ገር የወጣ ሬጉሌሽን የለም ነገር ግን በያገሩ ቢያንስ አንድ ሰው አንዳንድ ቦታ ስድስት ወር አንዳንድ ቦታ አንድ አመት በሙሉ ሳያንቀጠቅጠው ቀጠቅጠው ካልቆየ በስተቀረ ተሽከርካሪ አይፈቀድም ድራይቪንግ ላይሰንሱ አይሰጥም እና አፕሩቫል ይፈልጋል ከነርቭ ሀኪሞች ይሄ ሰው አንድ አመት ሙሉ ፍሪ ነው ማንቀጥቀጡ ትቶታል ተብሎ ሲታመን ላይሰንሱ ይፈቀድለታል እኛ ገር አይነት ሬጉሌሽኖች የሉም ነገር ግን ታካሚው ወይም ታማሚው መጠንቀቅ ይኖርበታል ተሽከርካሪዎችን ማሽከርከር ማቆም ይኖርበታል እና እሱን እሱን ማድረግ ይኖርበታል እነዚህ ነገሮች በጣም ጠቃሚ ናቸው መልካም የኢፕሊፕሲ ወይንም የሚጥል ህመም ያለበት ሰው ምን ምን ተጓዳኝ ችግሮች ሊያጋጥሙት ይችላሉ ይህ በሽታ በጊዜ ሂደት ለሌላ ተዛማጅ ተጓዳኝ በሽታ ከነርቭ ጋር ተያይዞ ሊሆን ይችላል አእምሮ አንጎላ አካባቢ ከሚፈጠር ከመምጋ ሊሆን ይችላል ሌላም ሌላም ነገር ምን ተዛማጭ ችግሮች ላይ መጣ ይችላል መልካም በዋነኛነት የሚጥለው በሽታ ያለመታከም እድሉን እያሰፋው ይሄዳል ባልታከሙ ቁጥር ና በቆየ ቁጥር ያለመታከም ድሉን ያሰፋዋል ወይም ሪፍራክተር የመሆን ድል ይኖረዋል ከዚም አልፎ ስታተስ ኤፒሌፕቲከ ሲባል ለረጅብ ሰአት የሚከሰት ማንቀጥቀጥ ሊመጣ ይችላል ያ ለህይወት አስጊ ነው እቺ ቅድም ያልናት የሁለት ደቂቃ ክስተት ብዙ ማስጊ አይደለችም ተጣፋለች ነገር ግን ለረጅም ሰዓት በቀጠለ ቁጥር ያለ መታከም እድል ይኖረዋል እንደዚሁም ደግሞ ለህይወት አስጊ ይሆናል እንደዚህ አለ ሌላም ደግሞ በእንግሊዘኛው ሱዴፕ የሚባላል ያ ማለት ሰደን አንኤክስፕሌንድ ዴዝ ነው ነው ድንገት የሚከሰት በብዛት ማታ ማታ የሚከሰት ምክንያቱ ያልታወቀ ሞት ይከሰታል ይሄ በጣም በከፍተኛ ሁኔታ አሁን ግንዛቤ እየተፈጠረ ያለበት አንደኛው ኢሹ ነው በኤፒሌፕሲ ዙሪያ እና እነዚህ ነገሮች የመከሰት እድል አላቸው ከዛ ባለፈ ተጨማሪ ተጓዳኝ የስነ አእምሮ ህመሞች ይኖራል ለምሳሌ ድብርት ሊኖር ይችላል እና እንደዛ የመሳሰሉ የስነ አእምሮ ችግሮች ኤፒሌፕሲ ወይም ሲጀር ሌትድ ዲስኦርደር ስንላቸዋለን እነዚህ ነገሮች በሂደት ሊመጡ ይችላሉ ምናልበት ረጅም ጊዜ በቆየ ቁጥር ምክንያቱም አንድ ሰው እንኳን የሚጥል በሽታ ና ትንሽ ህመምም ካለው ለረጅም ጊዜ ከቆየ ድብርት የመከሰት እድሉ እና ሌሎች ተጓዳኝ የስናምሮ ህመሞች የመከሰት እድላቸው ከፍተኛ ነው ኤፒሌፕሲ ሲሆን ደግሞ በተጨማሪ መገለላል እና ተጓዳኝ የማህበራዊ ጫናዎች ስለሚኖሩት ከዛ የተነሳ የነዚህ የሳይኪያትሪ ስነ ተጓዳኝ ችግሮች የመከሰት እድል ይኖራቸዋል ና ሰዎች ቶሎ እንዲታከሙ እንመክራለን መልካም ስለ መድኃኒቱ በደንብ እናወራለን ህክምናው ላይ ግን መድኃኒት የሚያቆራርጡ መድኃኒት አቆመ የሚጀምሩ ሰአት የሚያዛቡ ሰዎች አሉ ና እንደው ይመከራል ምን የከፋ ጉዳት ሲያመጣ ለምሳሌ አሁን ቲቪ ላይ ስንመጣ መድኒት የተላመደ ቲቪ ይባላል መድኃኒት የተላመደ ቲቪ አሁን እየወሰደ ያለው መድኒት ስለማይሰራ ከፍ ወዳለ መድኒት ይሸጋገራል አሁን ከሚወስድበት የመድኒት ሌቭል አድጎ ወደ ሌላ መድኃኒት ይሸጋገራል እንደው ልክ በዛ ልክ ተጽዕኖ አለው ኢፌክት አለው ወይ በሁለት ቀን አንዴ ወይ በሶስት ቀን አንዴ ቀን እየዘለሉ እያሳለፉ እያቆራረጡ ሰአት እያዛቡ በተገቢው ሀኪሙ እንዲወስድ ባዘዘው በሱ ሌቭል በሱ ልክ ያለውን ያዘዘለትን በዚህ ልክ ማድረጉ እንደው ተገቢ ነው ወይ አዎ ይሄ በጣም ጠቃሚ ጥያቄ ነው ኤፒሌፕሲ ላይ ምንድን ነው የምናቀው የመጀመሪያው የተሰጠው መዳኒት የመስራት እድሉና እሱ ፌይል ካረገ በኋላ ሁለተኛ የሚሰጠው ደብል ተደርቦ የሚሰጠው ሶስተኛ የሚሰጠው መዳኒት ተጠንተዋል እነዚህ በቁጥር ተቀምጠዋልና የመጀመሪያው መዳኒት ባልሰራ ቁጥር ሁለተኛው ሲጨመር ከ60 እስከ 70 ያለ መስራት እድሉ ከፍተኛ ይሆናል ሶስተኛው ደግሞ ጭራሽ ከዛ በታች ነው የሚሆነው ና እጅግ በጣም እያሽቆለቆለ ይላል ያለ መታከም እድሉ እንግዲህ ባለፈውም ለማንሳት ሞክረናል በእኛ ሀገር ያሉ መድኃኒቶች በጣም ጥቂት ናቸው እና የተወሰኑ ናቸው እነዛን መድኃኒቶች በአግባቡ መጠቀም ይፈልጋል ነገር ግን አንዱን መድኃኒት በአግባቡ ባለመውሰድ በማቆራረጥ በመዝለል ቀን በመዝለል ሰዓት በማዛባት ኤፒሌፕሲ ወይም ማንቀጥቀጡ መቆም ካልቻለ ሁለተኛ ብንጨምር አሁን ሁለተኛው ያለ መስራት እድሉ ከፍተኛ ነው ቅድም እንዳልኩት በቁጥር 67 ፐርሰንት ከፍተኛ የሆነ ያለ መስራት እድል ይኖረዋል ሶስተኛው ደግሞ ከሱም የባሰ ነው የሚሆነው ሶስተኛ ሲጨምር እንሰጣለ ሶስት አራት አይነት የሚወስዱ ታማሚዎች አሉን በቁጥር እኛ ገር ያሉት መድኃኒቶች በጣም ጥቂት ናቸው በጣም ጥቂት ናቸው ከአምስት በላይ እነዚህ አንታይሲጀር ሜዲኬሽን የሚባሉት በአይነት ከአምስት በላይ የሉንም አገር ውስጥ እና ያ በሆነበት መድኒቶችን በአግባቡ ያለመውሰድ መዝለል ሰአት ማዛባት ታማሚዎችን ያው ብዙ ችግሮች ይኖሩባቸዋል መድኒት አድሄር እንዳይሆኑ ብዙ ፋክተሮች ይኖራሉ ነገር ግን እጅግ በጣም በጥንቃቄ መውሰድ ይፈልጋል ለምን መድኃኒቱ ከሰራ እና ውጤታማ ከሆነላቸው መድኃኒቱን የማቆም ድላቸው ከፍተኛ ነው ይቆማል ከተወሰነው አመታት በኋላ ይቆማል በቁጥር ከአንድ እስከ አምስት አመት ሳይነሳባቸው ከቆየ የመቆም ድል ና አንዱን አመት ወይም ሁለቱን አመት በጥንቃቄ ወስደው የሚጥለው በሽታ ከቆመ በኋላ መድኒቱን ማቆም ስለሚቻል ገና በሁለት በሶስት ወር መድኃኒቱን ወደ ማቆም ባይሄዱ እንመክራለን መልካም ምናልባት እንግዳ ሊሆን የሚችል ነገር ካለ ተጨማሪ አንድ ነገር ለአንሳ ይህ ችግር ያለባቸው ሰዎች ወድቀው ከነቁ በኋላ ወዲያው ቅድም በተወሰነ ደረጃ አንስተውልናል ግን ሰፋ እናርገው ወዲያው ራሳቸውን የማወቅ አንዳንዴ የትን ያለሁት ማነው እዚያ መጣኝ ምናምን አይነት ነገር አሁን ከልብ ድካም ካ ምናምን ጋር ተያይዞ የምናየው ቶሎ ወደ ማስታወስ ነገር ያለመምጣት ነገር ይኖራል እዚህ ላይ ስንደዚ አይነት ነገር አለ በየትኛው ደረጃ ላይ ያለ የኤፒሊፕሲ ግሬድ ወይንም ሌቭል ነው ወድቀው ከነቁ በኋላ እንደዛ ግራ መጋባት ነገር ሰው ያለመለየት ነገር ቶሎ ለመናገር መቸገር እጅግር ቶሎ አለመጠንከር መዛል ወዲያው ለመቆም አይነት የሚያዳግቱ ነገሮች አሉት ከሁለቱም አይነት ካደረግናቸው ፎካል ና ካል ናቸው ጄኔራላይዝዶቹ ይሄ ሁለቱንም የአንጎል ክፍል በማካተት የሚፈጠረው የሚጥል በሽታ አይነት በብዛት ምን እንደተከሰተ አያውቁ ድንገት ራሳቸውን ይስታሉ ከዛ በኋላ የሚከሰተው ማንኛውንም ነገር አያስታውሱም ይሄ የታወቀ ነው ከፎካል ከሚባሉት የተወሰኑ አሉ እነሱንም እንከፋፍላቸዋለን ንቃታቸው የሚያጡአሉ ንቃታቸውን ሳያጡ ደግሞ እንቅስቃሴ ሆን በአይናቸው እያዩት ነገር ግን ማቆም ሳይችሉ ተቸግረው የሚያልፍ አይነት ሲጀራለ ከፎካልም የተወሰኑት አሉ እና ሁሉም ሳይሆኑ በብዛት እኛ የምናያቸው የሚጥል በሽታ አይነቶች ያ የተከሰተው ነገር ምን እንደሆነ አያውቁም እና የሚነግራቸው በአካባቢያቸው ያለ ሰው ነው እናም ታካሚዎች ወደ ህክምና ቦታ ሲመጡ አንደኛው የምንመክረው ነገር በአካባቢው የነበረ ሰው ዊትነስ ያደረገው በአይኑ ያየው ሰው መጥቶ ቢነግረን በጣም የተሻለ ነው አንዳንድ ጊዜ ደግሞ አሁን ው ቴክኖሎጂም የተራቀቀበት ጊዜ ስለሆነ ቪዲዮ ሪከርዲንግ በሞባይል መቅረጽ ደግሞ አንዱ የሚመከረው ሁኔታ ለምን ሲመጡ አይኖራቸውም ያ እንቅስቃሴው አይኖርም ራስ መሰታት አይኖር ድንገት ነው የሚከሰተው በብዛት ከህክምና ቦታ ውጭ ነው የሚከሰተው ሲመጡ ምንም ነገር የለም ምርመራ ሲደረግ የአካላዊ ምርመራ ሲደረግ ምንም ነገር እጅ እናግዳቸው ላይ የሚታይ ነገር አይኖርም ኖርማል ናቸው በሚከሰት ያ ድንገት ቅጽበታዊ ነው በሚከሰት ሰዓት ነው ይሄ ነገር የሚኖራቸው ና ያ ስለሆነ ለመለየት በትክክል የሚጥል በሽታ ነው ወይስ እሱን የሚመስሉ ሌሎች አይነት ህመሞች አሉ እነሱ መሆናቸውን ለማረጋገጥ አዳጋች የሚሆንበት ጊዜ ና ለዚህ እንዲያግዘን በአካባቢያቸው ለምሳሌ ሁለት ሰው ሰው ካለ አንዱ ሰው ሁለት ሰው ያግዛቸዋል ተካሚዎቹ ራሳቸውን እንዳይጎዱ ያግዛል አንድ ሰው ደግሞ ቀርጾ ቢያመጣ ደግሞ የተሻለ ይሆናል በደንብ ያግዛል አይነቱን ለመለየት መድኒቱን ለመምረጥ እና የምርም የሚጥል በሽታ መሆኑን ለማወቅ በእጅጉ ያግዛል እና ማድረግ ይኖርባቸዋል ከዛ ውጭ ግን እነሱ አያውቁትም ምን እንደተከሰተ አያዩትም አብዛኛውን አይነት በሽታ መልካም በዚህ ወደ ምርመራው እንለፍ አሁን አያይዘው ስላነሱልን እንዲ ፊዚካል ከሚታየው ሂስትሪ ውጪ ያሉትን አጠቃላይ ምርመራዎች እሱንም አካተን እናንሳ ምርመራዎቹ እንግዲህ በጣም ብዙ አይደሉም ለሚጥል በሽታ የምናደርጋቸው ምርመራዎች በጣም ጥቂት ናቸው አንደኛው ያው ሲከሰት ያየው ሰው የሚገልጽልን ገለጻ ሂስትሪው በጣም ጠቃሚ ነው አካላዊ ምርመራ ላይ ብዙ የሚታይ ነገር አይኖርም አብዛኛው ላይ እና ዋነኛው ያየ ሰው የሚገልጸው ገለጻ ወይም ሂስትሪው እጅግ በጣም ጠቃሚ ነው ከተቻለ ደግሞ ቅድም እንዳነሳሁት ቪዲዮ ሪከርዲንግ ሚኖር በሞባይል ቀርጾ ቢመጣ የተሻለ ነው የሚሆነው ከዛ ውጭ ያለው ኤሌክትሮኢንሴፋሎግራፊ የሚባለው ወይም የሚባል ምርመራ አለ ያ ማለት ኤሌክትሪካል አክቲቪቲውን ከጭንቅላት በሚሰካኩ ኤሌክትሮዶች ሪኮርድ አድርጎ ምን አይነት የማንቀጥቀጥ ሁኔታ እንደተከሰተ አይነቱን ፎካል ሆን ጀነራላይዝድ ለመለየት ያግዛል እና ኢኢጂ የሚባሉ ምርመራ ዋነኛው የምርመራ አይነት የሆናል ኤፒሌፕሲ ላይ እንደ ተጨማሪ ምርመራ የብሬን ኤማራይ እንጠቀማለን ሁሉም ጋር ባይሆን ባይሆንም የተወሰኑት ጋር ብሬን የማራ ያስፈልጋቸዋል በተለይ ፎካል በሆነ ቁጥር ስትራክቸራል የምንለው አብኖርማሊቲ የመኖር እድሉ ከፍተኛ ስለሆነ ለእነሱ ለሁሉም ብሬን የማራ ያስፈልጋል ለጀነራላይዝድ በብዛት ገና አዲስ ታካሚ ከሆኑ እንሰራለን እና በዋነኛነት አይነት ምርመራዎች እነዚህ ናቸው ከዛ ውጭ ተጓዳኝ የላብራቶሪ ምርመራዎች አሉ የሚያግዙ የስኳር መጠን ማየት ኤሌክትሮላይት የሚባሉ አሉ እነዚህ ምርመራዎች ተጓዳኝ ናቸው እነዚህም ይሰራሉ በዛ መንገድ ህመሙን መለየትና ማከም ይቻላል ምርመራዎቹ የተወሰኑ ናቸው መልካም ወደ ህክምናው ከማለፋችን በፊት አንድ ጥያቄ ለአንሳ ከህጻናት ጋር ተያይዞ ስለሚነሳው የሚጠል በሽታ ኤፒሌፕሲ ደግሞ እናንሳ መንስዎቹ ምናልባት ከአዋቂው ጋር የተለየ አይነት ነገር ካለው እናንሳ ህጻናት ጋር አው በለየት ያሉ ኤፒሌፕሲዎች አሉ ኤፒሌፕሲ ሲንድሮም እንላቸዋለን ሰብሰብ ተደርጎ የተለያዩ የአካላዊ ምልክቶች ያሳያሉ ኢኢጂ የሚባለ ኤሌክትሮኒክ ሴንፋሎግራፍ ሲሰራ ለየት ያለ ምልክት አላቸው እነዚህም በመደማመር የሚሰጡ ስያሜዎች አሉ ኤፕሌፕ ሲንድሮሞች አሉ በጣም በብዛት ህጻናት ጋር ይከሰታሉ ህጻናት ጋር ምናልባት ለየት የሚያደረገው ነገር ጄኔቲክ ኤፕሌፕሲዎች ይሄ ከዘረመል ጋር የተያዙ ኤፕሌፕሲዎች በብዛት ሊኖሩ ይችላሉ አዋቂዎች በተለየ ሌላኛው ከወሊድ ጋር በተያያዘ የሚከሰቱ ጉዳቶች የተለያዩ አይነት የጭንቅላት ጉዳቶች ይከሰታሉ በወሊድ ሰዓት ከነዚህ ጋር በተያያዘ የሚከሰት የሚጥል በሽታ አይነት በብዛት ሊኖር ይችላል ከዛን ቀጥሎ የኢንፌክሽኖች ናቸው ህጻናት ላይ በብዛት የሚከሰቱት እነዚህ ነገሮች ይኖራሉ ከዛም ሌሎቹንም ቅድም ያነሰ ናቸው አይነት የሜታቦሊክ ሌሎች ስትራክቸራል አይነት ኤፕሌፕሲዎች ሊከሰቱ ይችላሉ እና ሌላው ለየት ያለው ቅድም እንዳነሳሁት ፌብራል ሲ ትኩሳት በራሱ የሰውነት ትኩሳት በራሱ ጥል በሽታ ያመጣለ ህጻናት ላይ ና ሌላ ምክንያት ሳይኖረው ትኩሳቱ ብቻ የሚያመጣበት ሁኔታ አለ እንደዛ አለ ሌላው ምናልባት መነሳት ያለበት ህጻናት ላይ አንዳንዶቹ አሁን ይሄ ስያሜ እየቀረ ነው ነገር ግን ስቲል አልፎ አልፎ እንጠቀምበታለን ቤናይን ኤፒሌፕሲ ወይም ሲር የሚባል ሲባል ቀለል ያለ ነው ምንም የሚያመጣው ነገር የለም ይቆማል ጉዳት አይፈጥርም እንደማለት ነው እንደዚህ አይነት ኤፒሌፕሲዎች በብዛት የመኖር እድል አላቸው በተለይ ከፍ ያሉት ከአራት አመት በላይ ያሉት ህጻናት ላይ የሚከሰቱ አይነት ሲጀሮች አሉ እነሱ ህክምና የማይፈልጉ አይነት ሲጀሮች አሉ እና በጣም ቤናይ ናቸው እና በጊዜ ሂደት የሚጠፉ ናቸው እንደዚህ አይነት ኤፒሌፕሲዎችም ይኖራሉ እንዲህ ለየት ያሉ ነገሮች አሉ በዚህ ዙሪያ እንግዲህ ባለፈውም ለማንሳት እንደሞከርኩት በከተማችን አንድ የህጻናት የነርቭ ስፔሻሊስት አሉን ሰፋ ያለትንታኔ ምናልባት የሚሰጡበት ሊሆን ይችላል ሌላው አንድ ነገር ላንሳ አሁን ይሄ የአረፋ መድፈቅ የማንቀጥቀጥ ሲጀሩ የመጣሉ ራሱን የመሳት ዋናዎቹ ምልክቶች ናቸው ከዛ ውጪ በሌላው የፕሊፕሲ አይነት ከዛ ውጭ ያሉ ምልክቶች አሉ ሰዎች በደንብ ትኩረት ሰጥተዋቸው አንዳንዴ ላመዷቸውና ና ወደ ጤና ተቋም የማይሄዱበት ወይንም ደግሞ ኤፕሌፕሲ ነው አዙር ላይክ የሚጥል ብቻ በሽታ ነው ብለው የማያምኑት ስናውራም ገጠመኝ ነው ቅድም ስሉ ላይ ስንከታተል ነበረው ሰዎች ቁጭ ባሉ ሰአት ለተወሰነች ሰከንድ ወይ ማይክሮ ሰከንድ እዛው ድርቅ ብሎ የመቅረት ፖዝ ሆኖ የመቅረት ወይ አፍ ላይ ብቻ አፍ እንዲ የመንቀጥቀጥ ተኝተው አይን ብቻ አይን የመርገብገብ አይነት ነገር ቶሎ ወይ ፍጥን ብሎ አለመነሳት አይነት ምልክቶች ቅድም እያየን ነበር በአኒሜሽኑ ላይ እንደው እነሱም ከዚ አይነት ጋር የሚመደቡ ናቸው እሱን አረጋግጠውልኝ ወደ ጤና ተቋም የማያስኬዱ ናቸው በተለምዶ እንደሆነ ነገር ብቻ የሚታዩ ናቸው አዎ በተለይ ከጀነራላይዝድ ከሚባሉት ውስጥ ይሄ አብሰንስ ሲር የሚባላለ ቲፒካል ተብሎ ይከፋፈላል እሱ አይነት አብሰንስ እነዚህ ሰዎች ከኤንቫይሮንመንቱ አብሰንት ነው የሚሆኑት መሀል መሀል ላይ ድንገት ይጠፋሉ ይሄ ደግሞ ቅድም ከነሳ ነው ከሁለት ደቂቃም እጅግ በጣም ዝቅ ያለ ቆይታ ነው የሚኖረው ከአምስት እስከ አስር ሰከንድ ቢቆዩ ነው በሰከንድ የሚቆጠ ጊዜ ነው የሚቆየው ድንገት የሚከሰት መፍዘዝ ነው ይፈዛሉ ምናልባት አይናቸውን ፍጥጥ ሊያደረጉ ይችላሉ ወደ ላይ እጅና በብዛት እጃቸው ላይ እንቅስቃሴ ይኖራል እንዲሁም ደግሞ ከንፈራቸው ምላሳቸው አካባቢ ልክ እንደ ማላመጥ የሚመስል እንቅስቃሴ ይኖራል እነዚህ አውቶማቲዝም ይባላሉ አውቶማቲዝም እነሱ ኮንትሮል የማያደርጓቸው የማያውቋቸው አይነት እንቅስቃሴዎች እጅ ላይ ከንፈር ላይ የሚከሰቱ እንቅስቃሴዎች ኖሯቸዋል በዛ ቅጽበት በዛ በነዛ ሰከንዶች ራሳቸውን አያቁም ሰው ቢያናግራቸው መመለስ አይችሉም ነገር ግን ራሳቸውን ስተው እንደዛኛው አይነት እንደ ጀነራላይዝ ቶኒክሎኒክ እንደሚባለው ራሳቸውን ስተው ወድቀው አይንቀጠቀጡም ማንቀጥቀጥ ሳይኖረ ባለበት ይፈዛሉ መፍዘዝ ብለን በአማርኛ እንቀይረዋለን የዛ አይነት ሲጀራል ይሄ እኩል ነው ሰውየው ላይ ሊፈጥር የሚችለው ችግር ትንሽ የአካላዊ ጉዳት ልዩነቶች ይኖራሉ ነገር ግን አጠቃላይ አእምሮ ወይም አንጉል ውስጥ እየተከሰተ ያለው ኤሌክትሪካል ንዝረት ከዛኛው ጋር እኩል ነው ጉዳቱ የዛኛው የባሴ የዚያነሰ የመሆን ድሉ ብዙ አይደለም ስለዚህ እኩል ጉዳት ይኖረዋል ይሄም እኩል መታከም አለበት ይሄ አለመጣሉ አለማንቀጥቀጡ ብቻ አይደለም ክላስ ውስጥ ትምህርት ውስጥ ከነበሩ ትምህርቱን መከታተል አይችሉም ስራ ውስጥ ከነበሩ በሚፈዙበት ሰዓት ቅድም እንዳልነው በጣም አስጊ ወይም ጉዳት ሊያስከስቱ የሚችሉ እንደ ማሽነሪ እንደ መንዳት መኪና እንደ መንዳት እንደዚህ እንቅስቃሴዎች ላይ ከነበሩ ይሄ ነገር በሚከሰት ሰዓት ለህይወት አስጊ የሆነ ጉዳት እንዲከሰት ስለሚያደርግ ይሄም እኩል መታከም አለበት እነዚህ ነገሮች በዙሪያ ላለ ሰው ግልጽ ላይ ሆን ይችላል የሚከሰተው ነገር ምን እንደሆነ ግልጽ ላይ ሆን ይችላል ና ወደ ህክምና ቦታ አምጥቶ ግልጽ ማድረግና መታከም ያለበት አይነት የሚጥል በሽታ ሆኖ ከተገኘ መታከም ይኖርበታል ያቁታል ግን ግለሰቦቹ ይሄም አያቁትም ይህም አያቁትም ነገር ግን በዙሪያቸው ያለ ሰው ስለሚያስተውላቸው ይነግራቸዋል ምን ተከሰት እነሱ አያውቁም እግራ ይጋባሉ ትንሽ እንደ ራስ ምታት እንደዚህ ሊኖራቸው ይችላል ከዛ ውጭ ግን ምን እንደተከሰተ ላይ እንደምናየው ማለት ነው አዎ ድርቅ ብሎ ለተወሰነች ደቂቃ መቆየት ስለዚህ ከጎን ያለው ሰው መደበኛ እንቅስቃሴውን እያደረገ ነው ያኛው በመሀል ፈዟል ሲያናግረው ብዙ የመመለስ ሁኔታ የለም አሁን መቆጣጠር መያዝ አለም እንቅስቃሴ ይህንን አይነት ነገር እንደዚህ አይነት እንቅስቃሴ ሊኖር ይችላል ከንፈር ማላመጥ ምላስ ማላመጥ እጅ እንዲሁ ያልታሰበ ቁልፍ መቆለፍ መፍታት እንደዚህ አይነት አውቶማቲዝም ይባላሉ እነዚህ እነዚህ አይነት አውቶማቲክ አክቲቪቲዎች ይኖራሉ ሲጀሩ ግን ያፈዘዘው ነገር ነው አሁን ከንፈር ላይ የሚንቀሳቀሰው ነገር እጅ ላይ የሚንቀሳቀሰው ነገር ተጓዳኝ አብሮ የሚኖር ምልክት ነው ነገር ግን ሲጀሩ የሚባለው ያፈዘዘው አክቲቪቲ ነው ያው ልዩነቶች አሉት በህክምና ወይም በሳይንሱ ነገር ግን ያው ይሄ አብሰንስ ሲጀር ነው አብሰንስ ሲጀር ለየት ያለ ህክምናም ይኖራዋል አንድ አንድ መዳኒቶች አብሰንሱን ና እንደ ፌኒቶይን አይነት መዳኒቶች ለአብሰንስ ሲጀር አይመከሩም ያባብሱታል እና ያ በህክምና ቦታ እንደዚሁ ትኩረት ተሰጥቶት ይታከማል አንዳንድ ሰዎች መጀመሪያ ይሄ ጀነራላይዝድ ቶኒክሎኒክ ሲጀር የሚባል ኖሯቸው በሂደት አብሰንስ ሲጀር ሊቀላቅል ይችላል ሚክስድ ይባላል ሚክስ አድርገው ሁለትና ሶስት አይነት ሲጀር ሊኖራቸው ይችላል ያን ጊዜ አብሰንስ የሚባለው የኖረ ሰዓት ፌኒቶይን ይወስዱ ከነበረ ማቆም ይፈልጋል ለምን ያባብሰዋል አብሰንሱንና ና ስለዚህ ን መቀየር ይፈልጋል ህክምናውም ትንሽ ትኩረት የሚፈልግ ስለሆነ ወደ ህክምና ቦታ ማምጣት እንዲሁ በጣም ጠቃሚ ነው መልካም በዚህ ወደ ህክምናው እንለፍ ምርመራውን አየን ከምርመራው በኋላ ወደ ህክምናው ነው የሚካሄደው የኢፕልፕሲ ህመም ታማሚ መሆነው ከተረጋገጡ በኋላ ህክምናዎቹ ምንድን ናቸው የመድኒት ወይንም ደግሞ የቀዱ ህክምና ነው የሚያካትቱ ናቸው እነሱን እናያቸው አዎ በትክክል ህክምናዎቹ እንዳነሳቸው ይነበብ ሜዲካል ና ሰርጂካል ናቸው በሜዲካል በመድኒት እና በመሳሰሉ አይነት መንገድ ይታከም ይችላል ያለ ቀዶ ህክምና ሰርጂካል ያው በቀዶ ህክምና የሚታከም ነው ኤፒሌፕሲ ሰርጀሪ የሚባል የተለየ ትኩረት ተሰጥቶት የሚሰራ ሰርጀሪ አለ ሜዲካል ህክምናው በዋነኛነት ትኩረት የሚያደርገው መድኒቶችን መስጠት ነው መድኒቶቹ በብዛት ለኤፒሌፕሲ የሚሰጡ አንታይ በድሮ አንታኤፕሌፕቲክ ይባላሉ አሁን አንታይ ሲጀር ተቀይረዋል ስማቸው አንታይ ሜዲኬሽኖች ናቸው እነዚህ መድኃኒቶች የማንቀጥቀጡን የሚያቆሙ ናቸው እና እነዚህ መድኃኒቶች የተለያዩ ናቸው አይነት አይነት አላቸው እነዚህን መድኃኒቶች በመስጠት ማንቀጥቀጡን ማቆም ታርጌት ያደረገ ህክምና አለ ይሄ ሜዲካል ትሪትመንት ነው ሌላም እንደ መነሻው ለምሳሌ አውቶ ኢሚዮን የሚባለው አይነት ኤፒሌፕሲ ከሆነ ኢሚዮኖቴራፒ የሚባል አይነት ህክምና አለ የተለያዩ ኢሚዩኖቴራፒዎች አሉ እንደዚም ሊሰጥ ይችላል በዋነኛነት ትኩረት የምናደርገው አንታይሲጀር ሜዲኬሽን ላይ ነው እነዚህ አንታይሲጀር ሜዲኬሽኖች እንግዲህ በህክምናው ናሮስፔክትረም ሮስፔክትረም እንደዚህ ከፋፈላሉ ለብዙ አይነት የሚጥል በሽታዎች አይነት ቅድም እንደገለጽ ናቸው አይነት የሚሆኑ አሉ ለተወሰኑ አይነቶች ብቻ የሚሆኑ ለምሳሌ ቅድም እንዳነሳት ፌኒቶይን ለተወሰኑ አይነት ብቻ ይሆናል ለፎካል ይሆናል ለጀነራል ቶኒክ ሎኒክ ይሆናል ለአብሰንስ ግን ሲመጣ አይሰራም እንደ ቫልፕሮ ኤካሲድ የሚባል ደግሞ መድኃኒት ለሁሉም አይነት የሚሆናለ ለብዙ የሚሆናለ ና በእንደዚህ አይነት ከፋፈል ተከፍለው እንደ በሽታው አይነት በሚነገረው ሂስትሪ በሚታየው እንቅስቃሴ ና በተሰራው ኤሌክትሮኒ ሴፋሎግራፊ አይነቱ ተለይቶ መድኒት ተመርጦ ይሰጣል ሲመረጥ ተጓዳኝ መታየት ያለባቸው ነገሮች የታካሚው እድሜ እና ጾታ ግምት ውስጥ ይገባል ለምሳሌ መውለድ ሴቶች መውለድ በሚችሉበት እድሜ ቫልፕሮይክ አሲድ ብዙ አይመከርም እንደ አዲስ የተጀመረ ከሆነ ኦረዲ እየወሰዱ ከነበረ ተጨማሪ ፎሊክ አሲድ ይሰጣል ከእሱ ጋር ተያይዞ በርዝ ዲፌክትስ በእርግዝና ጊዜ የሚከሰቱ የተፈጥሮ መዛነፎች ህጻናት ላይ ሊከሰቱ ስለሚችሉ ሼሉ ላይ ሊከሰቱ ስለሚችሉ ቫልፕሮክ አሴድ ያንን ስለሚያመጣ ረዲ እየወሰዱ ከነበረና ና የሚጥል በሽታው ጥሩ ተቆጣጥሮት ከነበረ ፎሊካሲድ አሲድ መጨመር ነው ነገር ግን አዲስ የሚጀምሩ በዚህ እድሜ ላይ ያሉ ሴቶች ከሆኑ ቫልፕሮሪክ አሲድን አለመስጠት ይመከራል ሌሎቹን መድኒቶች መጠቀም ይቻላል ሁሉም እንደዛ ሪስክ አላቸው ነገር ግን ዝቅ ያለ ሪስክ ና ያላቸው ቫልፕሮሪክ በጣም ከፍተኛ ሪስክ አለው ሜዲካል ቴራፒዎቹ በእንደዚህ ይከፋፈላሉ አንዳንዶቹ ሴቶች ላይ ጥሩ ያልሆኑ መድኒቶች ይኖራሉ ለምሳሌ ቆዳ ማሻከር ብጉር ማውጣት ጸጉር ማብዛት ሂርሱቲዝም የሚባለው አይነት ጸጉር ማብዛት እንደዚህ አይነት የሚፈጥር ለሴቶች ብዙ አይመከርም ለወጣት ሴቶች ብዙ እንደዚህ አይነት መድኒት ጥሩ አይሆንም ጥሩ መድኒት ስላልሆነ እንደ ፌኒቶይን አይነቱ ያንን ያመጣል ፌኒቶይን ከተቻለ ሱና ለመስጠት ነው ይህን ካልን በኋላ ግን እኛ ገር ያለው ችግር አማራጮቹ በጣም ጥቂት ናቸው ያ ስለሚገድበን ፌኒቶይን ለብዙዎቹ እንሰጣለን በአነስ ባለ ዋጋ እና ብዙ ቦታ የሚገኝ መድኒት ስለሆነ ፌኒቶዊን ፌኖባርቢቶ እነዚህ በብዛት የምንጠቀማቸው ናቸው ለፎካል ሲጀር ካሮማዘፒን የሚባሉ እንጠቀማለን ቫልፕሮካሲድ ብዙ ጊዜ ዘጌት ብለን ነው የምንጀምረው ወይ አይነቱ ብዙ አይነት የሚጥል በሽታ ከሆነ ወይም ደግሞ በነፌኒቶወይን ለማቆም ካስቸገረ ወደዛ እንሄዳለን በቅርብ ጊዜ ላሞትሪጅን የሚባል መድኒትን መጥተዋል ሌሎቹ እጅግ በጣም ጥሩ መድኒቶች አሁን አሁን እየመጡ ያሉ እኛ ገር እነዚህ ማጠቃላይ አንታሲጀር ሜዲኬሽኖች ይባላሉ በእንደዛ ሲጀሩን ማቆም ዋናው ህክምና ትኩረት የሚያደርገው አንታሲጀር ሜዲኬሽን ሲሰጥ ማቆሙ መቀነስ አለበት ጥሩ ተቆጣጥረ ነው ወይ የሚለው የራሱ የሆነ ዲፊኒሽን አለው ፌር ኮንትሮል ነው ወይ በደንብ ኮንትሮል ሆናል ወይ ወይ ደግሞ ሙሉ በሙሉ ቆሟል ወይ የሚለው ዴፊኒሽኖች አሉ ዋናው አይ የምናየው ኢንተርቫሉ ነው ባለፈው ለምሳሌ በየወሩ እየተከሰተ የነበረ የሚጥል በሽታ መዳንት ከጀምር በኋላ አትሊስት ሶስት እጥፍ የዛን ኢንተርቫል መርዘም አለበት ያ ማለት በየሶስት ወሩ መሆን አለበት የመጀመሪያው ታርጌት እሱን ነው ይሄ ጥሩ ዌል ኮንትሮል ነው ይባላል ከዛም በኋላ ሲየር ፍሪደም ነው ዋናው ታርጌቱ ሲየር በሙሉ ሙሉ በሙሉ መቆም አለበት ሶ ሲየሩ ከቆመ በኋላ መዳኒቱን ወደ ማቆም እንሄዳለን መቺ ይቁም ይለውን ደግሞ የራሱ ክራይቴሪያዎች አሉት ከአንድ እስከ አምስት አመት ሳያን ይነሳባቸው ሲየር ፍሪደም ከአንድ እስከ አምስት አመት ከቆየ እና የሚጥል በሽታው አይነት አይነቱ ደግሞ አንድ አይነት ከሆነ ጥሩ ነው ፕሮባብሊቲ ይኖረዋል ከመድኃኒትም ቢቆም ያለ ማገርሸት እድል ይኖረዋል አይ ድጋሚ ይነሳል ሰላም ከሆነ ምንም ከሌለው ኢጂ ድጋሚ ይነሳል ኤሌክትሪካል ሲጀር ምንለዋለ ከሚታየው ውጪ ውስጥ ጭንግላት ውስጥ ደግሞ ኤሌክትሪካል ሲጀሮች ይኖራሉ ያ ንዝረቱ መቆም አለበት እነዚህ ነገሮች ታይተው ማቆም ይቻላል በጥቂት ወራት ውስጥ ከሁለ እስከ ሶስት ወር ባልበለጠ ጊዜ ውስጥ መድኒት ተቀንሶ ተቀንሶ ድንገት አይቆምም መድኒት ማቆም ይቻላል ህክምናው ሜዲካል ትሪትመንት የሚባለው ይሄ ነው ወደ ሰርጂካል ትሪትመንት በብዛት የምንሄደው በሜዲካል ትሪትመንቱ ማቆም ካልተቻለ ሪፍራክተር ሲጀር የሚባላለ ሁለትም ሶስትም አይነት አንታይ ሲጀር ሜዲኬሽን ወስደው መቆም ካልቻለ ያን ጊዜ ኤፒሌፕ ሰርጀሪ ይታሰባል ኤፒሌፕ ሰርጀሪ በብዛት የሚጠቅማቸው አይ ላይ ችግር የተገኘባቸው ታማሚዎች ኤፒሌፕ ሰርጀሪ ይጠቅማቸዋል ብዙ ጊዜ ቴምፖራሎፕስ ክሎሮሲስ የሚባላለ እዛ አካባቢ ያ ችግር ከተገኘ በሰርጀሪ መታከም ድሉ ከፍተኛ ነው ሌሎችም አይነት ለምሳሌ እንደ እጢ ጭንቅላት ውስጥ ካለ እጢ የሚጥል በሽታ ያመጣል ስለዚህ ሚጥል በሽታው እየታከመ ላይቆም ይችላል እጢ ውስጥ ካለ ድረሰ እጢ ማውጣት አንዱ ህክምና ሊሆን ይችላል ኤፕሌፕ ሰርጀሪ ሌላኛው ህክምና ነው በዋነኛነት እኛ ሀገር ያሉት ሁለቱ ናቸው ሌሎችም ተጓዳኝ ህክምናዎች የምግብ ማስተካከል ኬቶጀኒክ ዳየት እንደዚህ የሚባሉ አሉ ብዙ ፕራክቲካል አደሉም እኛ ጋር እኛ ጋር ያሉት እነዚህ ሁለቱ ናቸው እሺ ያለ ሰአት ተጠናቋል እጅግ በጣም አድርጊ አመሰግናለሁ ዶክተር በሁለት ተከታታይ ሳምንት በሚጥል በሽታ ወይም ፕልብሲ ላይ ያደረግነው ውይይት በጣም ቆንጆ ተመልካቾቻችን ጥሩ ግንዛቤ የፈጠረ ውይይት ሳይሆን እንደው ትምህርት ክላስ ውስጥ እያስተማሩ በሚመስል መልክ ነው ሲያስረዱን የነበረው በጣም እጅግ በጣም አድርጌ አመሰግናለሁ እዚህ ስቱዲዮ በሁለት ተከታታይ ሳምንት ድረስ መጥተው ይህን የመሰለ ቆይታ ስላደረግን በተመልካቾቻችን እንዲሁም በድርጅቱ ስም አመሰግናለሁ ከነርቭ ህክምና ጋር ተያይዞ ደግሞ በሌላ ጊዜ ሌሎች ድረሳ ጉዳዮች ሲኖሩ ድጋሚ እንደምንገናኝ ተስፋ አረጋለሁ እኔም ተስፋ አረጋለሁ በጣም አመሰግናለሁ እንግዳ አርጋችሁ ስለጋበዛችሁኝ እንግዲህ በማንኛውም ሰዓት በጋበዛችን ሰዓት ደግሞ ተመልሰን ለመገናኘት ተስፋ እናደርጋለን አመሰግናለሁ በጣም አመሰግናለሁ ዶክተር የተከበራችሁ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት ውይይታችን ይሄንን ይመስል ነበር ውይይቱን የመራሁት እኔ ይነበብ ተረፈ ዳይሬክተራችን ቴድሮስ ዳምጤ በአጠቃላይ ከእለቱ ስርጭት የስቱዲዮ ተረኛ ባለሙያዎች ጋር ቆይታ አድርገናል እንግዳዊ ዶክተር ሞላ ደርበው ናቸው በሐሳ ዩኒቨርሲቲ ኮንፕሬንሲቭ ስፔሻላይዝድ ሆስፒታል የነርቭ ስፔሻሊስት ሐኪምና ረዳት ፕሮፌሰር ናቸው እንዲሁም ደግሞ በተጨማሪ ሰዓታቸው በፓኔሲያ ሆስፒታል እንዲሁም በዶክተር አርአያ ሆስፒታል እያገለገሉ ይገኛሉ እሳቸውን የምትፈልጉ በዛሬው ኤፒሌፕሲ እንዲሁም ደግሞ ከነርቭ ህክምና ጋር ተያይዞ ማግኘት ከፈለጋችሁ በእነዚህ ተቋማት የምታገኟቸው ነው የሚሆነው አብራችሁን ስለቆያችሁ በአክብሩ በጣም አመሰግናለሁ ከቀሩ የደቡብ ቴሌቪዥን ፕሮግራም ጋር አብራችሁ እንድትቆዩ የአክብሮት ግብዣዬ ነው መልካም ጊዜ